سلام الناتين عند سماع كواكب تابزال لاتشو ككان ينكو بلا يكبر عاتشو نايتو داتشو هاد ماتش تامل كاتو تشاتشن ككاس ما تيفي بلتو يتسمو مرجاو تشلنا كافلا تشو تاكين تنال سنايكو يتا دكتور دبرزيون بمكتل تاكلاي منستر نت لي شومو نو تابالي يوات لي كمان بريولوت دكتور دبرزيون غبر ميكايل يتيوبيا مكتل تاكلاي منستر نت شومت لي ستاتشو مونو منجوش تاكموال በዋትና የፌደራል መንግስት መካከለ በቅርቡ የተደረገውን ስምምነት መሰረት ባደረገ መልኩ አዲስ የካቢኔ ድልድል እንደሚኖር የጠቆሙት ምንጮቻችን በርካታ የህዋት ፖለቲካዊና ወታደራዊ ባለስልጣናትን ወደ ፌደራል ስልጣኖችና በከፍተኛ ማዕረግ ወደ መከላከያ መልሶ ለማካተት ቅድመ ዝግጅት እየተገባደደ መሆኑን ተገልጿል። ከነዚህ ባለስልጣናት መካከለ ግንባር ቀደምትነቱን የሚወስደው ዜና የዶክተር ደብረጽዮን ለምክትል ጠቅላይ ሚኒስትርነት መታጨት ሲሆን በመቀጠል ደግሞ አቶ ጌታቸው ረዳን ለውጭ ጉዳይ ሚኒስትርነት ለመሾም እንደታቀደ ለማወቅ ተችሏል። አቶ ጌታቸው ረዳ የውጭ ጉዳይ ሚኒስቴር ካልሆኑ ደግሞ የጠቅላይ ሚኒስትር አብይ የውጭ ጉዳይና ብሔራዊ ደህንነት አማካሪ ሆነው ሊሾሙ እንደሚችሉና በአሁኑ ወቅት የውጭ ጉዳይና ብሔራዊ ደህንነት አማካሪ ሆኑት አቶ ሬድዋን ሁሴን የውጭ ጉዳይ ሚኒስቴር ሆነው ሊሾሙ እንደሚችሉ ምንጮች ጠቁመዋል። በአሁኑ ወቅት የምክትል ጠቅላይ ሚኒስትርነቱና የውጭ ጉዳይ ሚኒስትርነቱን ደርበው ያያዙት አቶ ደመቀ መኮንን በአዲሱ የስልጣን ሽግግር ኒውዮርክ በሚገኘው የተባበሩት መንግስታት ጽህፈት ቤት በሙሉ አምባሳደርነት ለመሾም እንደታቀደና ይህንንም ለማመቻቸት አቶ ደመቀ የአምባሳደርነት ስልጣን አይወሰዱ እንደሰነበቱ ለማወቅ ተችሏል። ይህ በእንዲህ እንዳለ የትግራይ ህዝብ በየብስና በአየር በብዛት እየወጣ መሆኑ ተገለጸ። የኢትዮጵያ አየር መንገድ በቀን የበረራ መስመሮቹን ቢያሳድግም ከመቀሌ ወደ አዲስ አበባ ለመጓዝ ከተመዘገበው ህዝብ ቁጥር አንጻር ከፍተኛ ችግር መፈጠሩን አንከር ሚዲያ ዘግቧል። በዚህም ሳቢያ የህዋት አስተዳደር እድሜያቸው ከ75 ዓመት በታች የሆኑ መንገደኞችን ከትግራይ እንዳይወጡ ገደብ መጣሉን ምንጮች ገልጸዋል። ከመቶሽ በላይ በአውሮፕላን ወደ አዲስ አበባ ለመምጣት የተመዘገቡ ተጓዦች እንዳሉ የተገለጸ ሲሆን በዚህ መጠን ትግራይን እየለቀቁ የሚወጡ ዜጎች ሁኔታ ለህዋት አስተዳደር አስደንጋጭ እንደሆነበትም ጉዳዩን በቅርበት የሚከታተሉት አቶ ሰለሞን ወልደገሪማ ተናግረዋል። ከአውሮፕላን በተጨማሪ በየብስ በተለያዩ አቅጣጫዎች የትግራይ ተወላጆች እየወጡ ሲሆን ዳግም ቀውስ ይፈጠራል የሚል ስጋት በማየሉ ህዝቡ ተረጋግቶ መቀመጥ እንዳልቻለ ነው የደረሰን መረጃ የሚያመለክተው። በተያያዘም መምህር ዘመድኩን በቀለ ስለ ክልከላው ይህም ብሏል። የአማራ ልዩ ኃይል ከራያ እንዲወጣ ከተደረገ በኋላ ድርድር አድርገናል ሰላም ነው ከተባለ በኋላ እስካሁን በቦታው ላይ ካሉት በተጨማሪ የኢትዮጵያ መንግስት እንደ ሰርዲን የታጨቁ ከመቶ በላይ የመከላከያ ሰራዊት የጫኑ ከባድ መኪኖች በከባድና ቀላል መሳሪያዎች ጋር ተጭነው ወደ ትግራይ እየተመሙ መሆናቸው ተነግሯል። ችግር አለ ወይስ እንደ ሰሜን እዝ ተጠቃቅሰው ሊበሉት ይሆን? እንደ ኢትዮጵያ ሰራዊት ነፍሱ የረከሰ በዚህ ምድር ላይ አይቻላውቅም። ለማንኛውም ያው የሞተ ተጎዳን የምንለው ከዚህ አንዘል ይበለን። በሌላ በኩል ከአዲስ አበባ ወደ መቀሌ የሄዱ 3000 ሰዎች ሲሆኑ ከመቀሌ ወደ አዲስ አበባ ለመትመም የተዘጋጁ 37000 ነበሩ አሉ። አሁን ደብረጽዮንና ታጃጅ ይግረዱ ተነጋግረው ከመቀሌ ወደ አዲስ አበባ መሄድ አይቻልም የሚል መመሪያ አውጥተዋል ተብሏል። መቀሌ ገቡ ወጣቶችን ህዋት ጧበል ማን ሞቶ ማን ይቀራል አትወጣትም ብሎ አንቆ ይዟቸዋልም ተብሏል። መቀሌ መግባት እንጂ መውጣት የማይታሰብ ነውም ተብሏል። የህዋት አክቲቪስቶች ክልከላውን በተመለከተ በአብይ አህመድ እያላከኩ ሲሆን የአብይ መንግስት እስካሁን ትንፍሽ አላለም። ተጨማሪም የትግራይ አክቲቪስቶች በሰፊው ያነጋገረ ያለው ነገር በመቀሌ ከተማ በትግራይ ህዝብ በመቀሌ ነዋሪዎች ዘንድ የአማርኛ ሙዚቃ በብዛት መሰማቱ ኮረንቲ ላስጨብጣቸው ያንጨረጨራቸው መሆኑን ተመልክቷል። የአማራ ሙዚቃ በወለጋም ባስመራም ተወዳጅ ነው ምንም ማድረግ አይቻልም ብሏል። መምህርት መስከረም አብራንና ጋሽ ታዲዮስ ታንቱን መንግስት ለምን የሚጠላቸው ይመስላችኋል በሚል ታላቁ ወንድማችን መምህር ዘመድኩን በቀለ የሚከተለውንም አጋርቷል። መምህርት መስከረም አብራንና ድራሲና ጋዜጠኛ አቶ ታዲዮስ ታንቱን ያሳሰራቸው ሁለቱም በአማራ ጉዳይ ጠንካራ የማንቃት ስራ በመስራታቸው ነው። መስከረም አማራ ስለሆነች የሷ ለአማራ ድምጽ መሆን ብዙም አይደንቅም። የሚደንቀው የወላይታው ተወላጅ ሆኑት አረጋዊ የጋሽ ታዲዮስ ታንቱ ነው። መስከረም አማራ ሆና ለአማራ ድምጽ ለመሆን ዳተኛ ሆና ቆይታ ዘግይታ ነው የመጣችው። ለመዘግየቷ ደግሞ አንዳንድ የተለያዩ ምክንያቶች የሚጠቀሱ አሉ። አንዳንዶች እንደሌሎቹ አማሮች ሁሉ ከኢትዮጵያዊነት ከፍታ ላለመውረድ ብላ ነው የሚሉ እንዳሉ ሁሉ አይ እሱ አይደለም መስኪ ፕሮቴስታንት በመሆኗ ደፍራ አማራ ነኝ ለማለት እንደተቸገረች እንደ አንድ ምክንያት የሚጠቅሱም አሉ። ሆኖም ግን ልጅቷ አማራነቷ ኢትዮጵያዊነቷን እንደማያሳጣት ከግባትና ከተገለጠላት በኋላ ግን ለአገዛዙ የጭንቁስል መሆኗ የማይካዳቅ ነው። በነገራችን ላይ አብዛኞቹ የአማራ ጴንጤዎች ፓስተሮቻቸው ወይም መጋቢዎቻቸው የኦነግ ኦሮሞዎችና የደቡብ የህወሓት ካድሬ የነበሩ ዱዞች ናቸው። እነዚህ ኦነጌዎች አማራ ላይ የሚደርስን ግፍ በቸርቻቸውም ሆነ በሚዲያ መቃወምንና የአማራ ድምፅ ማሰማትን እንደ ኃጢአት ነው የሚቆጥሩት። የኦሮሞ ፓስተሮች የጴንጤ ሃይማኖትን የአማራ ጴንጤዎችን ለማደንዘዣነት እንደ ሰመመን መርፌ ነው የሚጠቀሙበት። የኦሮሞ ዋህቢያ እስላሞች እንዲሁ ናቸው። ስለ ኦሮሞ ገዳ ሲሰብክ ኦሮሞ በአብዲሌ ተገደለ በፋኖ ተጠቃ ሲል ምንም የማይሸክከው የኦሮሞ እስላም ልክ አማራ ታረደ ስትለው ነብያችን ዘረኝነት ጥንብ ነው ብለዋል ብሎ ሊጋጋት ይፈልጋል።
አማራ ሲታረድ ቁርአን አይተከስም ሸኔ ሲተካ ኡስታዝ ሁሉ ጫጫጫ ሲል ይውላል ጴንጤውም እንደዛው ነው ለክ አማራ ትግሬና ጉራጌ ሲታረድ ለምን ብለህ ስትጠይቅ የጴንጤ አምላክ እንደጉድ ይቆጣል ሀገራችን በሰማይ ላይ ነው ይላል በመድር እየቀፈለ ራይ በራይ ነው የሚያደርጋቸው የኦሮሞ ፓስተር ስለኦሮሞማ ሲሰብካ ይሸክከውም የአማራ ጴንጤ ስለሚታረዱ አማራ ወገኑ ጥያቄ ማቅረብ ሲጀምር ግን የጌታቸው መልእክት በሚጎርፍላቸው ፓስተሮች ተግሳጽ ይደርስበታል የአማራው ጴንጤ ንስሐ እንዲገባ የሚገደደው አማራ ለምን ሞተ ብሎ በጠየቀ ጊዜ ብቻ ነው እናም የአማራ ጴንጤዎች በኦሮሞና በደቡብ ፓስተሮች ተጠርንፈው ነው የተቀመጡት ከዚህ ከኦሮሞ ፓስተሮች እርድና እንቁላሉን አስኳል ሰብረው የወጡ ጴንጤዎች እጅግ በጣም ጥቂት ጴንጤዎች ናቸው እነ ዘማሪ መስፍን ጉቱ ዘማሪ ደረጀ ከበደ ለምን አማራ ይገደላል ብለህ ጠየቅክ ብሎ ቡርቴዋ ሰጭኝ ያለቁና ቁና እየተነፈሰ እንዴት ያለ ዘመቻ ከፍቶበት እንደነበር ታስታውሳላችሁ ዘማሪ ደረጀ ከበደ ግን የበራለትና የተማረም የነቃ ጴንጤም ስለሆነ አማራ ለምን ይሞታል ይታረዳል ይገደላል ያለ ባቋሙ ገፋበት የኔ ደረጀና አቋም ያየ የፓስተሮቹ የቆለ ጓደኛ ጌታቸው ሆዬ በእልም ቢሉ በራይ ለኦሮሞና ለደቡብ ፓስተሮች እየተገለጠ አማራ ላይ የሚፈጸመው የዘር ማጥፋት ወንጀል አማሮቹ በጸጋ እንዲቀበሉት በኢየሱስ ስም ይሰበካሉ ብዙ ጴንጤዎች በቸርቻቸው ለሚታረዱት ጸሎት እንዲደረግ ጠይቀው በኦሮሞ ፓስተሮች ተከልክለዋል ጌታ ይቆጣል ተብለዋል ማለት ነው መስከረም አበራም ጴንጤ ትሆን አትሆን አላውቅም ሆኖም ግን ጴንጤ ሆናም እንዲህ ከጀገነች ከማድነቅ ውጭ ቃል አይኖረኝም ይህን ትብታበጣጥሳ አሸንፋ መውጣቱ በራሱ መታደል ነው በእኔ ጌታ መስከረም ጴንጤ ሆናም ከአቦይ ስብሐት ወዳጅ ከኤርትራዊ አባትና ከወሎዩ እናት ከሚወለድ ነው ከምትሉት የክብር ዲያቆን ከሆነው ከወንድማችን ከዳንኤል ክብረት 1000 ጊዜ እጥፍ ትበልጥብኛለች መስከረም ማለት ስዩም ተሾመን ጠፍጥፋ ሰው ለማድረግ በብዙ የደከመች ሴት ናት ያውም አራት ሱሪ ታጠቀች ሴት ጀግና በሁለት ወገን የተሳለች ሰይፍ ቃላቶቿ በቅቤ በጨው በቁንዶ በርበሬ ታሽተው ነጥረው የሚወጡ የሆነ ደስ የሚል ግመጡኝ ግመጡኝ የሚል መዓዛ ያለው ለወዳጆቿ ማር ለጠላት ሬት የሆነች ቅመም ናት የአማራን ጠላቶች በቃል ብቻ ቆራርጣ የምትጥል አንደበተ ርቱዕ ሴት ናት ይህን አንደበቷን እንደ ዘመኑ ሴቶች ለቅፈላ ብትጠቀምበት ኖሮ የአላሙዲን 37ኛ ሚስት ሆና ሸራተንን በስማማ ያዞርላት ነበር ስንቱ ወናፍ ሴት ለቪትዝ ብሎ መከራውን ይበላ የለ እንዴ መስከረም ከመስመር ስትወጣ እንደሚበሏት እያወቀች ነው ለአማራ ጥብቅና ወደ መቆም የገባችው የአሁኒቷ ኢትዮጵያ መሪዎች በአብዛኛው ጴንጤና እስላም ሲሆኑ ጴንጤ አይገድሉም እንጂ መስከረምን ቢገድሏት ደስተኞች ነበሩ አምላካቸው የለመደው የአማራ እስልምና ኦርቶዶክስ ደም ነው የኦሮሞ የትግሬና የጉራጌ ኦርቶዶክሶች ደም ነው እንጂ አይምሯትም ነበር ታምራት ነገራና ለማ መገርሳንም ከሞት የታደጋቸው ኦሮሞና ጴንጤ መሆናቸው ነው እንጂማ እንደጋሽ ታዲዮስ ታንቱ አይፋቷቸውም ነበር ወዳጄ ለአማራ ድምጽ መሆን በበረሃ ካጋንንት ጋር ታግሎ እንደማሸነፍ ያለ ከባድ ነው የሚጮህብህ ብዙ ነው የሚሰድብህ የትየለሌ ነው እንደምታዩት መስኪን በአንድ ሳምንት ውስጥ በስትሮ እንደተመጠጠ የጁስ ብርጭቆ አስመስለው መጣው የለቀቋት ስለአማራ ድምጽ ማሰማት ደሞዙ ምን እንደሆነ ለማሳየት ስለሚፈልጉ ነው መስከረም ይሄን ሜካፕ አመ ዘመናችን ሹገር ዳዲ ለምደው በየቲክቶኩ የኢንተርኔት ላይ ሴተኛ ዳሪዎችና ወንደኛ ዳሪ አማራዎች የሚለያት ሙሉ ሰው መሆኗ ነው አብዛኛው የአማራ ሴት በዚህ ዘመን ምን ላይ እንደተሰማሩ የሚታወቅ ነው አይደለም እንዴ ነህሩት ካሳው እና ዳግማይት ሞገስ አማራ ሆኖ በኦሮሞማ ካምፕሊናቸውን ጭናቸውን ሽጠው ተዘፍዝፈው የተቀመጡበት ለአማራነት መታገል ቀላል ስላልሆነ ነው ጴንጤ ሆኖ ታስረው የተፈቱ ኦሮሞዎች ላጲስ አሱጠው ስለሚፈቷቸው በዚያው ነው ድራሻቸው የሚጠፋው ለማ መገርሳ ሞት የቀረለት ጴንጤ ስለሆነ ነው የሞደውና የማከብረው የወለጋ ኦሮሞ ታምራት ነገራን ባይገደልም ድራሽ አባቱን ቢያስጠፋውም ኦሮሞነት ላይ ጴንጤ መሆኑ ተጠቁሞታል ጋሽ ታዲዮስ ታንቱን ፕሮቴስታንታዊና የኦሮሞ ሀቢያው እስላሙ የአብይ አህመድ መንግስት አቶ ታዲዮስ ፋንቱን የማይፈታበት ብዙ ምክንያቶች ቢኖሩትም ይሄኛው ግን ዋነኛው ይመስለኛል በእውነት እንደ ጋሽ ታዲዮስ ታንቱ ስለ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱስ ሲኖዶስም በአደባባይ እንዲህም አልተናገረም ማህበረ ቅዱሳንም እንዲህ አልተሟገተም የሰንበት ትምህርት ቤት ማደራጃ መምሪያውም የወጣቶችና ጉልማሶች ራሳቸው እንዲህ አልተከራከሩም በተለይኛ ኦርቶዶክሳውያን በቅዱስ ጊዮርጊስ ቢራ እየሰከርን በቅዱስ ጊዮርጊስ የቢራ ጠርሙስ ምስልና ስም ላይ እየሸናን እየረገጥን በቅድስት አርሴማ ቤርጎ በቅዱስ ገብርኤል መኝታ ቤት በጽዮን ፔንሲዮን በደብረ ዳሞ ሆቴል እየዘሞትን እያመነዘርን ታዲዮስ ታንቱ እንዳይፈቱ ራሱ መንግስትን ሳያማጽን እንቀራለን ለማንኛውም አቶ ታዲዮስ ታንቱ የማይፈቱት ጴንጤና እስላም ስላልሆኑ ብቻ ነው እንጂማ ከአቦይ ስብሐት ነጋ የበለጠ ወንጀል ሰርተው አይደለም ከዋሸው ታረማለሁ በመጨረሻም ሁላችሁም አንድ ጊዜ ከተቀመጣችሁበት ወይም ጋደም ካላችሁበት ትነሳላችሁ ትቆማላችሁ አማራ ለምን ይወረዳል ለምን ይፈናቀላል ለምን ይሳደዳል ለምን በጅምላ ይጨፈጨፋል ለምን እንደ ጫጩት ይታረዳል በአማራ ላይ የሚፈጸመው በደል ግፍ ይቁም በማለት ድምጻችሁን በማሰማት ብቻ አረመኔው አብይ አህመድ መንግስት በግፍ ለታሰሩ ለማቀቁና እየማቀቁ ላሉ አንድ ጊዜ አጋርነታችሁን አሳዩ በተለይ ለማዛ መሐመድ ለመምርት መስከረም አበራ ሞቅ ያለ ሞራል ስጡልኝ ከሁሉም ግን ላንጋፋው ታሪክ ሞርለው ላይቲው ለአረጋዊው ጋሽ ታዲዮስ ታንቱ ሞራል ስጡልኝ እስቲ የህዝብን ፍቅር አረመኔዎቹ የባዕድንና የወዴድ መሪዎች ይመልከቱት ሲል መምህር ዘመድኩን በቀለ ይህን ሐሳብ አጋርቷል በባህር ዳር በተካሄደው ዝግ ስብሰባ ስለ ወልቃይትና ስለ ራያ ጠንከር ያለ ሐሳብ በሰነዘሩ አካላት ላይ ያፈናት ዛዝ መውጣቱ ታወቀ
يورومي أكل المنجست عطوش مجلس عبد السابة تغني بتي بعدين سب سب عليه تساتفو يزون كفتني أنا مكاكلني أمر عربلات مسرته إياك أنا سوق اللي سبوا كل ما سر يتعدونه تسمتوال عطوا دم فارب بعد دار إنفرستي سب سب بلس قلنا وستي كوش شام لك عك تعلل الناس أدوا علل بمالت زاد كان ما سفر رأس التوال كتب على بولا إياك إسنا زرو تسات عفيوج ببعدين بكل يتعدونه مونم تاوكال يسر زمان شوي وتو بس سب ولا يسلو الكأت الناس لا رعيات أنكر على حساب بس نزرو أكلات يعني تعترندونه بركات تامن توشي قلنا شو جنيل የእስሩ ተዛዝም የመጣው ባቶ ግርማይሽ ተላማካኝነት ስለመሆኑ የውስጥ አዋቂ ምንጮች ተቆሟል። ይበንዲ እንዳለ በማዕከላዊ ጎንደር ዞን የሚገኙ ወጣቶች ያላግባብ መታሰራቸውን እና አሁንም እየተሳደዱ መሆናቸው ተነገረ። በአማራ ክልል ማዕከላዊ ጎንደር ዞን ምዕራብ ደንቢያ ወረዳ በተካሄደ ስብሰባ የክልሉ መንግስትን ጨምሮ የዞንና የወረዳ አመራሮች በአማራ ህዝብ ላይ እየተፈጸመ ያለውን በደል ማስቆም አልቻሉም በሚል ትችት ሰንዝራቸዋል የተባሉ እስካሁን 9 የሚደርሱ ሰዎች መታሰራቸውን ያከባቢው ነዋሪዎች ተናግረዋል። እየተሳደዱ ያሉ ስለመኖራቸው ምንጮች ተቆሟል። ምዕራብ ደንቢያ ወረዳ ልዩ ስሙ ፈንታይ በባይ በተባለ ቀበሌ ከሰሞኑ በተካሄደ ስብሰባ ላይ ከክልሉ መንግስት ባለስልጣናት ጀምሮ እስከ ወረዳና ቀበሌ ድረስ ያሉ አመራሮች ጅምላ ጭፍጨፋና እስርን ጨምሮ በአማራ ህዝብ ላይ እየተፈጸመ ያለውን ሁለንተናዊ በደል ማስቆም አልቻሉም በሚል ትችት ሰንዝራቸዋል የተባሉ እስካሁን 9 ሰዎች መታሰራቸውን ያከባቢው ነዋሪዎች አረጋግጠዋል። ከዞንና ከወረዳ የመጡ አመራሮች በተሳተፉበት ስብሰባ ላይ ለምን ትችት ሰነዘራችሁ በሚል እስካሁን ቁጥራቸው የታወቀ 9 ሰዎች በወረዳው ጫሂት በተባለ ፖሊስ ጣቢያ ከታሰሩ አንድ ሳምንት እንደሞላቸው የገለጹት ያከባቢው ነዋሪዎች እስረኞቹ እስካሁን ፍርድ ቤት አለመቅረባቸውንም ተናግረዋል። ያከባቢው ነዋሪዎች እንደገለጹት በወረዳው ፈንታይ በባቀበሊን ጨምሮ ሌሎች አከባቢዎች ላይ የሚገኙ ነዋሪዎች እስር ይፈጸምብናል በሚል እየተሳደዱ ነው በማለት ያማራ ድምጽ መዘገቡ ይታወሳል። እየተፈጸመብን ባለው አፈና ምክንያት በገዢው ስርዓት ላይ እምነት እንድናጣየውን ነው የሚሉት ነዋሪዎቹ አከባቢው ስለሚስተዋሉ የመልካም አስተዳደር ችግሮች ለምን ተናገራችሁ በሚል የታሰሩ ሰዎች እንዲፈቱና ከክልል እስከ ዞንና ወረዳ ያሉ የመንግስት አመራሮች ከእንደዚህ አይነት ድርጊታቸው በአስቸኳይ እንዲታቀቡ ሲሉ ጠይቀዋል። ወደ ቻናላችን ቤተሰቦች የለቱ ዜናዎች እንደዚህ ነበሩ። በቀጣይ በሌላ ፕሮግራም እስከምንገናኝ ሰናይ ጊዜ።